ፍርታቦች ወይ ጎላ አስገብቼ ፍርታሞች እንደዚህ ይታፈራል ታፈራል እኔ ጎላ አስገብቼ በላስ ገብቼ እፍርታሞች ያናቸሁ እዬዬዎች ዛሬ የኮልኮሌ ሚዲያን ትናንትና በትንታ ተንትነውት አብይ አመድ ወይኔ ወይ እፍርታሞች እዴ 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 የሚገርም እኮን የሚገርም ትናንት በተኑት በተኑት ትናንት በተኑት ነው የሚባለው በትነው ወይ በተኑት ትናንትና ትናንት በተኑት በተኑት ትናንት ከዛ በታተኑት ኮልኮሌ ሚዲያ የውሸት ሪከርድ መሆኑን ሲያቁ እኔ እነሚስማሬ የአብይ አህመድ የተ በድብ ቃፈት ልኮ የወጣው ንግግር ምናምን ብሎ እነ ዶክተር ምስማሬ ጽፎ ሲለጥፉ ምናልኩኝ አልኩኝ እባካችሁ ለዚህ ሰውዬ ዶክተሬት የሰጠ ትምህርት ቤት ንገሩኝ እኔ በፍርድ ቤት አቁቤ ከሳለሁ ምክንያቱም የዶክተርነት ፎርሙላ ምን እንደሆነ በደንብ ስላልገባኝ ዶክተር ምስማሬ ዶክተርነቱን ያገኘበት ቦታ ትምህርት ቤቱን ንገሩኝ እኔ ጎፈእንድሚለቅሜ ትምህርት ቤቱን እከሳለሁ ብዬ ነበረ ትናንትና ጠዋት ማለት ነው ከዛ ጋሼ ምስማሬም ዛሬ መጡና ምን አሉ ተጠመለሉና አይ እንደዚህ አይነት የህዝብን ታማኝነት ስራ ስለማስፈታት የሚደረግ የሚዲያ ምናምን እፍርታሞች ዱሮ አብይ አመድ ብሎ አልኮ የምርጫ ጨዋታ ጌሙን አስቀምጠን እንደማታሸንፉ ስታቁ እፍርታሞች ናችሁ ብሏቸዋል እነ እየዬ እነ እየዬ ምን አረጉ ትናንትና ይኸው ኢዜማ ይኸው ባላንደራስ ይኸው ምርጫ አብይ አመድ ህርማችሁን አውጡ ይኸው ህርማችሁን አውጡ ወይኔ ህርማችሁን አውጡ ብሎ እየየ መንደሮች ዛሬ ሲጫወቱ ትናንትና ሲጫወቱ ብሎ እኔ መጣውኝና አረ እየየዎች ባካቹ ይሄ የተቀዳ የተሰራ ድምጽ ነው እንዲህ አይነት የስራ አስፈጻሚ ጭብጨባ ለጇር መዋመድ ብቻ ነው ሲጨበጨበ ያየሁት እኔ በኢትዮጵያ ላይ ግሪሳው ዝም ብሎ ብሎ እጅ ሳያ ሳያዳምጥ ለጅዋር እንጂ እንደዚህ አይነት ጭብጨባ እኔ ኢትዮጵያ ውስጥ ወይም አለም ላይ ያየሁት ለሌላ ሲጨበጨባ አይቻላቅም ስራ አስፈጻሚው በዛ ቢባል ከሰብአ ከስልሳ አይበልጥም ይሄ አዳራሽ ሙሉ ጭብጨባ ኬት የመጣ ጭብጨባ ነው በዚህ እንኳን አትጠረጥሩም ብዬ ስናገር ነበርኩ ማለት ነው እና ዛሬ መጡልኛ መጡልኛ ውሸትን በውሸት ሲበትኑት መጡ ቪዲዮ እየለቀሙ ቪዲዮ አንድ አሰሚልኝ ልዩ ቪዲዮ ሁለትና አሰሚልኝ ልዩ ቪዲዮ ሦስትን አሰሚንልይ ልዩ አራትን ልዩ ውሸትን በውሸት መበተን ማለት ይለ ያፈሩበትን የተዋረዱበትን ቅሌት የተከናነቡበትን አምሶሪ ተሸውደናል መስሎን ነበር ለወደፊቱ ሚዲያችንን የማይመጥን ነገር እናረጋለን ብሎ ዝቅ ብሎ ህዝብን ያጆሮ ሰጥቷቸው ሲነፋላቸው የነበረውን ወንፊታቸውን በሌላ ማስታገሻ ውሸት ከሚነፉት ምን አለ ተዋርደናል ቅሌት ውስጥ ገብተናል ሳናትጣራ ጎል ገብቶብናል ስለዚህ ሌላ ወንፊት አምጥተን ከምንነፋ እኛውንነፋ ቢሉ ምን አለበት ይሄ ውርደት አደለም እኔ አንድ ነገር ስተት ከሰራው አልተማርኩም እኔ መሀይም ነኝ ብዬነው ሁሌ የምናገረው ፌደላአል ቆጠርኩም ብዬ ልብ ተበጥርቄ በማይምነት አደበቴ አገሩን የሚወድ አንድ ተራት አልሞ የሚተክስ ወታደርነኝኔ አንድም ቀን ተምር ያለው ፕሮፌሰር ነኝ ዶክተር ብዬ ራሴን በጥርቄ አላቅም እኔ ግለይም ልምዳለኝ በሚልቴሪ በሚሊቴሪ ቤት ያተረፍኩት በኤችአይv ኤርስ ላ የሰራሁት የህይወት ተሞክሮዎቼ ከአንድ ዶክተር መራራ ጉዲና ፕሮፌሰርነት ከኦቦ ምስማሬ ዶክተርነት ከኤርሚያስ ለገሰ ካድሬነት ከሀብታሙ አያሌ ዳቆንነት መስፍን ፈይሳ ወታደርነት ሰማይና ምድር በሀገር ፍቅር ይበልጣቸዋል ተብሎ ሲጠራ ማለት ነው ሶ ዛሬ እፍርታቸውን ጎል አስገብቼባቸው አ ስናስገባባቸው እፍርታቸውን ይዞ መጡና ፍርታቸውን ብለን እፍርታቸውን ሲያፍሩ ኳስ ገብቶባቸው የጨዋታ ህጉን አልተስማማንም ብለን ስታፍር ምርጫውንም እንደዚሁ ነው የምታፍሩት እፍርታሞች ሶ እንዲህ ብለን ኳስ መሸወድ ይቻላል ፖለቲካም እንደዚህ ስለሆነ ነው። ከዛ ምን ብሎ መጡ እንግዲህ ጆሮ የሚሰጣቸው ሰው አለ ቅርሻት ቅርሻት የሚለው ወሬያቸውን የሚያዳምጣለ ትናንት በተሸወዱት ሽወዳ ተሸውደናል ጉዶነናል አላጣራንም መመርመር ነበረብን ይሄ የሚዲያ ኤዲተራቸችን ስህተት ነው ብሎ ለዛ ለሚያዳምጣቸው ህዝብ ክብር መሾዳቸውን ማመን ይሄ ከጨዋ ማህበረሰብ ከጨዋ ሰዎች የሚጠበቅ ነው እነዚህ ንፋታ ወንፊቶች ሌላ ወንፊት ሲነፉ በሌላ ወንፊት ሌላ ማጣራት ይፈልጋሉ በሌላ ወንፊት ተነፍቶ ሲያልፉ ሌላ ወንፊት ላይ ይገባሉ ኮልኮሌ ሚዲያ ታንኪሁ ለኢትዮጵያ ህዝብ ምን አይነት ጥሩምባ ማህበረሰብ ዳስፎራ ላይ እንዳለ? ምን አይነት ወውሸት ቅንብር ሀገርን እንደሚያተራምሱ እኔ አይዶንኬል ዶክተር አብይ አገር መራ አልመራ እኔ ዶክተር አብይን አላመልከውም ዶክተር አብይ ለኔ ታላቅ ወንድሜ ወይም ታናሽ ወንድሜ አደለም ነገር ግን ከእውነት ጋር ነው ምሞተው ማንንም ሰው ስደግፍ ስቃወም ቤሩን ቆጥሬ አደለም ነገር ግን እኔ የታገልከማቸው የኦሮሞ እሊቶች የአብይን አመድ አይነት የፖለቲካ ስሌቱና ብልጠት ይዞ ስላልመጡ ካሉ ክፉ ነገሮች ይሄኛው ጥሩ ነገር ነው ብዬ ፒክ አርጌ ዶክተር አናብይ እንደ አንድ ኦሮሞ ማህበረሰብ ተወላጅ ፖለቲከኛ ለኢትዮጵያም ለኦሮሞ ህዝብም ይጠቅማል ብዬ ስለማስብ ዶክተር አብይን በጽንፈኛ ደጋፊነት ጎል እያስገባው ጨውትለታለሁ ምክንያቱም ለሱ ነው የተመረጥኩትና ብዬ እንዲ እንዲ እያልኩ እንዲ እያልኩ እንዲ እያልኩ እያልኩኝ ብዬ እንዲ እንዲ እያልኩ

ልዩ ቪዲዮ አንድ አደ አሰሚልኝ የሰማነውን ሁላችንም የሰማነውን ባንተ በሚመልክ ኦዲንሱን በሚያሳምነው ነገር ቆርጠ አምጥተ ስታወራ የዶኖቆረ ጭንቅላት ያለው ማህበረሰብ እንዳለው የኢትዮጵያን ህዝብ ትገምታላችሁ ማለት ነው እነዛ ነው የምትገምቱት የኢትዮጵያን ህዝብ አያቁም ነው ንቀት ነው ጆሮ መድፈር ነው ሰው ሴት ይደፍራል ተብሎ በህግ ይከሰሳል እናንተ በውሸት ሰው ጆሮ ሲደፍሩ ማንም ይፈቀደላችሁ እንደዚህ ነውርኮ ነው ጆሮም እኮ ህግ አለው ህግ አለው አለ ስርአት ሲደፈር ምን ማለት ነው ምን ማለት ነው እስኪ ንገሩኝ እዴ እንደዚህ አይነት ፍርታሞች ፖለቲከኛ ነውና ኤርሚያስ ለገሰና ሀብታሙ አያሌ ስድስት ሺህ ሰው ለዩቱብ ስለሚመለከታቸው እኔ እኮ እንደናንተ ተመልካች ለማግኘት ከፈለግኩ ኦሮሞ ነኝ ነፍጠኛ አማራ ካልኩኝ አሁን ሁለት ሺህ ሰው አስገባለሁ ኬት መቶን የሚገባል መሰላችሁ አማራን ለመስደብ የሚመጣ እነጎይቶሞዎች አሉ አማራን ለመስደብ የሚመጣ ግሪ ሰው አለ ቶሎሳ ለዛ መልስ ለመስጠት የሚመጣ ነደንበሎ እኔ በኮ እነሱን የሚያምባለ አጀንዳ ሰጥቼ ቁጭ ማለት እኮ ነው ለእኔ እኔ የምናገረው ንግግር ሳይሆን እነሱ የሚያዳምጡት ከስር የሚሰዳደቡበትን ጽሁፍ ለመጻፍ ነው የሚመጡት። ስለዚህ ስድስት ሺህ ሰው እኮ ተቀባይነት አለን ጀዋር መሐመድ ታዳ በእናንተ እኮ ቀለቀ ምሁር ሀሺህ ሰው ቁጭ ብሎ ጆዋርን ሲመለከት አልነበረም እንዴ በዚህ የፖለቲካ ልኬት ከሆነ ጆዋር መሀመድ እኮ ያለ ወንጀሉ ነው እስር ቤት የገባው ፍሪ ጆዋር መባል ይቻላል እናንተ ለእናንተ ትክክለኛ ፖለቲካ ጆዋር ታስሮ እስክንድር ነጋ ተፈቶ ከአብይ ጋር ደራደር ስለምትሉ የናንተ ፖለቲከኛ እናንተን የሚያስብ ሰው ብቻ ሲሆን እስክንድር ከጀዋር የተሻለ ፖለቲከኛ ነው ብላችሁ ነው የምታስቡት እንዴ ነው አቦጊዳ ትምህርት ቤትና የሆነ ጀዋር በእውቀቱ ማንም የሚጠጋው የለም ር በእውቀቱ የጀዋር ችግር ምንድ ነው እራስ ወዳር ነው ልጅ ነው አስተውልም የተረጋጋ የፖለቲካ ብስለት የለውም ትምህርት ቤት የተማረውን የትምህርት ካልኩለም ኢትዮጵያ ውስጥ አምጥቶ መሬላ ለማውረድ ይፈልጋል ይሄንን ይፈልጋል ጀዋርዬ ደግሞ ከረባቱ አንጥቃርጋ ይሄ ብላ አደራሽ ስትገባ ምርቃና ስለሚመጣ ትበጠረቃለች የጀዋር ችግር ከምን የተነሳ ነው ብስለት የላትም እንጂ በእውቀት ጀዋርን የሚያል የፖለቲካ የፖለቲካን የኢትዮጵያን ፖለቲካ ጠንቅቆ የሚያቅ የትኛውን ፖለቲከኛ የለም ጀዋር ማቅ ችግሩ ምንድን ነው ለሰው ሳሁን ፖለቲካውን መስራት የሚፈልገው ለራሱ እውቅና ነው ጆዋር ጆዋር ሲል ሰከረ በቃ መረቀነ ይሄ ምንድነው ኳስን መቆጣጠር ማቃት እኔ አሁን ጎል አስገባነው መስፍኔ ምናምን ሲሉ ጎሉንት ኳሷን ጥዬ ነው ምሮተው ምክንያቱም ጎሏ ሳትገባ ገባ እኔ በደስታው ብዬ ኳሷን ተረጋግቶ ጎል መግባቷንና አለመግባቷን ቀንቀቅ ብዬ ምርቃናዬን ተቆጣጥሬ ጣቅ ማረግ ከቻልኩ የተረጋጋ ተጫዋጅ ነው የጀዋር ጉዳይ ምንድ ነው ኳሴ አበራል ኳሴ ዘ ር ይዞ መጣ ይዞ መጣ ጇር ኮሌ አስገባ ነው ሲባል ኳሷን ጥጦ ይሮጣል እሱ ለደስታ ጎሉ አልገባም ሲመለስ ኳሷ ተነጥቃለች የጀዋር ችግር ምን ላርግ እናንተ እኮ በዘዴ ካልሆነ አይገባችም ብዬ እኮ ነው ምክንል ኮዋሶ ጆር ኮዋሶ አንተውና ለጭጭባው ሮጦ ቀርሞ ይዳልና ሲመለስ ኮዋሶ አንተ ነጥቆልስ የጆር ችግር ኮይ ጫዋታውን እየቻለ ጎል ማስገባት ምርቃና ስላለበት ኮዋሶ አስገባ አ ነገርኳችሁ እነ እየየ ፍርታሞች አ ወይ ቆይ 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 ዛ ቆ ማጣው ማጣ ማጣው ስለዚ ስለዚ አይ ባዶ ቦታ ዞሮ ዘመዶች ይፈሱሱታል ምናልከ ምናል ዘመዶች የነ ዘመዶች የኔ ዘመዶ ሞሮድ አይደለም እንጂ እንደ ሞሮድ ቢሆኑ የት በደረሱ ነበር በስጨት የሚያሉኝ እኮ ልክ አሁን ኮልኮሌ ሚዲያ ራሱ ላይ ጎል እንዳስገባ አይነት ፖለቲከኛ ስለሆኑ እኮ ነው መቶ ሀምሳ ዓመት እየታገልን ነው እያሉ የሚያስለቅሱን አብይ አሁን ከዚህ ውስጥ ተጨምቆ የወጣ የኢትዮጵያን ፖለቲካ በደንብ የተረዳ ጠላቶቹን እንዴት መምታት እንደሚችል ወገኖቹን እንዴት ማስገባት እንደሚችል ይችልበታል ኳስ መጫወት የአብቹ ችሎታ ይሄን ቀምሮ የመጣ ማራዶና የሚባል ተጫዋች ነው ማራዶና የሚባል ተጫዋች ኳሷን አታለለ አብያ መድ አታለለ አታለለ በዚህ ወሰዳት አታለለ አታለለ አታለ ጎል ጆርስ ጆርስ ኳስ ይዞ ሄደ ጆር ኳስ ይዞ ሄዶ ጆር ጆር ዋይ ነ ብሎ ጥሎ ኳስን ጥሎ ስለ ኳስን ጥሎ ነው ባቀ ጎሎ አሳት ወይ ኳስ ጎሎ አሳት ገባ ነው እሱ ላጥ የሚለው ጆርና አብያ ግን ጣቅ ይረጋጋል ጣቅ ቀስ ብሎ ያያል ቤጋ ነው ጎል ማስገባት የሚቻለው ሲል ያረግና ያረግና ይሄን ግራ ጎል አብይ አመት ጆሪየ ያን ቆይቶ አሰላምታ ለማንኛውም ግን ዛሬ እፍርታም ስለሆኑ ነው ምን አላችሁ ስድባችሁን ማየት አነግዬ አነግዬ አነ ግዬ እንደነሽ ወልቃይቷ ይራያልች እንደነሽ አነ አማን ነው ጠፋሽ አየ እንደደመቀ አየሽ እንደ ደመቀ ኮሎሌል ደመቀ ጎል ማስገባት ያስፈልጋል ኮሎላል ደመቀ ዱግቢሻንኬ አለና ቦታውን እምስ አርጎ ደራደራለሁ ኳዋሷን እዬ ህግ ሳይመጣ ኳዋሷን አለቅም በቃ ይሄ ነው ተጨዋች ማለት መጀመሪያ ህጉላንግባባ እናንተ በስተት ኳሷን የወሰዳችብኝ እኔን ኳሷ እጄ ገብታለች መጀመሪያ ቁጭ ብለን እቺ ኳስ የማነበረች ማነ የገዛት ቀለሟ ስንት ነው ነው የመጣችው የሚለው የኮሎኔል ደመቀ አይነት ተጫዋች እንጂ እነዬዬ ከኮልኮሌ ሚዲያ አምጥተው ነብሳችሁን አውጡ ኅርማችሁን አውጡ አብኖች እናንተ ምን እንደምትወስኑ አላቅም እስከንድር ነጋ ክስ ጀመረ ነጋ ክስ ላይ መቀላቀል አለባችሁ ወይኔ ወይኔ ብሎ አስለቅሷችሁ ከጨረሰ በኋላ ሚዲያ ውሸት መሆኑ ሲረጋገጥ መጣ አፍሩም እኮ እሳት ጎርሶ እሳት ለብሶ የኦሮሙማ ኦሮሙማ አማራውን ለማጥፋት አበ በአደን የሚባለውን ሙትቻ ካላ ተፋ እንዲ ብሎ እኮ ነው እና ዮሴፍ ጥና አቻሜል እና አምባቾን ግደሏቸው ግንባር ግንባሯን በላቸው ብሎ አማራን እኮ ያስቀነሱት አሁንም የቀሩ አብኖ የቀሩ ካላለቁ እነ እስክንድርን እና አብኖች ይሄ ናቸው ያላቸው ማለት ነው ዋናዎቹም ግደሉ ይላቸዋል ዋናዎቹ ካልተገደሉ አማራ ነጻ አይወጣም ይላል አብን የሚባለውን ደግሞ ቴድሮ ጸጋዬ ጋር ሄደና ምን አለ ኦ አብኖች እኮ ትናንት የተመሰረተ ፓርቲ ስለሆነ ልጆቹ ህፃናቶች ናቸውና ትንሽ በፖለቲካ መሰል ይቀራቸዋል አለ አብኖች ካልበሰሉ በአዴኖች የአማራ ጠላት ከሆኑ እየየ መንደር ነው አማራውን በፌስቡክ የሚመራው ማን ነው የሚመራው አብኖች ህጻናቶች ናቸው በፖለቲካ አልበሰሉ ባአደሮ ባንዳ ናቸው ተላላኪ ናቸው ለወያኔ ሚላላኩ ሁሉ ለኦፒዲኦ ሚላላካሉ ብሎ ያንን የመሰሉ ሰዎችን ራሳቸው ማረጉ በሏቸው ያንን የመሰለ ጀግኖች አሁን ደሞ የቀሩትንም ብሏቸው እያሉ ነው ብሏቸው እነሱ ካልተበሉ ተበሉ አማራ ነጻ ይወጣም ሚላሉ እነሱ ተበሉ ማነው አማራን የሚተካው ብሎ የሚጠይቅ አማራ ግን የለም ማንን አዘጋጀልኝ ቢብሽዬ ዳኛ ቢብሽዬ ገባች ቢብሽዬ ወደ ከባች ገባች ክለብ አንደጫ ቢብሽ ቢብሽ ላይ ገባች ይባላል ቢብሽ ዳኛ ናትና ቃለ ጉባኤ የምትይዝ ነች ስለዚህ ተው እንጂ ፍርታሞች ታው እፍርታሞች ተው ጨዋታ በጨዋታ ህጉ ላይ ተስማምተን ካፈራችሁ መሸነፋችሁን ስታምኑ በፖለቲካ ዘረራ ስመታችሁ መዘራራችሁን ስታምኑ ለኢትዮጵያ ህዝብ እንጂ ትናንትና ኮልኮሌ ሚዲያን አዳምጣችሁ አብኖች እርማችሁን አውጡ ባራንደራ እርማችሁን አውጡ ብላችሁ ኳስ እየሸወዳችሁ ስትጫወቱ ላችሁ ዛሬ መታችሁ እንደገና ይቅርታ የኢትዮጵያን ህዝብ መጠየቅ ሲገባችሁ በሌላ ተገልባ ተማሊያ ቀይራችሁ ይኸው አብይ አህመድ እኮ ብላችሁ እኛ የሰማነውን ቪዲዮ ቪዲዮ አንድን አሰም ይልኝ እዩዬ ቪዲዮ ሁለትን እኛ ሰምተነዋል ቪዲዮ ለምንድ ነው ማሰማታ ያስፈለገ የኢትዮጵያ ህዝብ ያልሰማ ምስጥር ቪዲዮ ነው እናንተ አምጥታችሁ የምታሰሙን ማፈራችሁን አለማመን መሸወዳችሁን አለማመን መደከላችሁን አለማመን የኮዋስ የጨወታ ህግ ትጥሳላችሁ ምን አልሽህ ዛሬ እንዴት ነበረ ስለነበሩበት አረ በስማም ዛሬ እኮ ሄለን ይሄ ቆንጆ አማን ነው ወይኔ ወይኔ ዛሬኮ ዛሬ እኮ አሳስ ገባባቾ አያፍሩ መሰለሽ መንደሮች ኮልኮሌ አቦ ምስማሬ እንኳን እፍርቱን አመነ አቦ ምስማሬ አቦ ምስማሬ ምን አሉ መጀመሪያ ይሄውና ሚንስቴሩ ሚኒስቴሩ ጉዳዳምጡ ብሎ በጽሁፍ ለጠፈና ከዛ እኔ ምን ኦቦ ምስማሬ አንተ ዶክተሬት የተሰጠበት ትምርት ቤት ባውቅ ፍርድ ቤት ቆሜ ይሄ ትምርት ቤት የዶክተርነት ህግ ያላሟላ ዶክተሬት ማዕረግ ይሰጣል ለእንደዚህ አይነት ሰዎች ብዬ ከሳለሁ ብዬ ለጠፍኩኝ ኦቦ ምስማሬ ዛሬ እንደ ተሸወዱ ሲያቁ ያ ኦሮሞ መጣና ሌላ ነገር ከሚል ተሸውደናል እንዲህ አይነት ሚዲያዎች ጊዜያችንን ከምትፈጁ አሉና እፍርታቸውን ራሳቸውን አነጹ በቃ ሰው ከተሸወደ እንኳን ያ የሸወደውን ሚዲያ ወቅሶ ሌላ ተታ ከሚያወራ ሁለተኛ እንደዚህ አይነት ሚዲያዎች አለማዳመጥ አለመስማት እንዲህ አይነት ትርክቶችን የኢትዮጵያ ህዝብ የሚያደናግሩ ለትግልም ለምንም አይሆኑም ከጨዋታ መውጣት አለባቸው ብሎ ማመን ነው እንጂ እንደነ እየየዎች ውሸትን በውሸት ለመናድ ሲመጡ እፍርታምነት ነው ይሄ የጨዋታ ህጉን መጣስ ነው አብይ አህመድ እንዳለው ዶክተር አብይ እንዳለው የጨዋታ ህጉን ትጥሳላችሁ አይደለ ወይኔ ሆ እና እና እንደዛ ነውና በ ፎቶ ማንሳት ትችላላችሁ የአብይ አጥቂ ብላችሁ የአብይ አህመድ አጥቂ የብልጽግና የዳስፎራ አጥቂ ብላችሁ አንሱ አንሱ ፎቶ አንሱ የብልጽግና አጥቂ ብላችሁ አጥቂ እኔ እንዳ እንደና አሉላ ሰለሞን ኡስኪ ቤት አይደለም የማጠቃው ሽሻ ቤት አይደለም ጨዋታውን የማጠቃው በኳስ ሜዳ ስለሆነ የኳስን ህግ አክብሬ ነው የምጫወተውና ለብልጽግና ያው የተገዛውት በነፃ በኢትዮጵያ አይነት በዚች ባንድራ ነው የተገዛው አይ ላቭ ባንድራ እቺ ያኔ ተናድጄ አሁን የኢትዮጵያ ህጋዊዋን ባንድራ ነው ያጠለኩት መከራቱም እኔ የብልጽግና ፓርቲ ካድሬ ስለሆንኩ ማለት ነው አህ ጋር ሳለክስባት የነበረ ሀብታሙ አያሌና ኤርሚያስ ለገሰ ላይ ሳይ አስታወከችኝ እሷ በቃ እነሱ ካጠለቋት እነሱ ከረባት ካረጓት እነሱ ከለበሷት አትመጠነኝም ብዬ የምወዳትን እሷን ነበረ የምወደው በቃ እነሱ ከለበሱ እኔን ያቅለሸልሸኛል እና በቃ ኢትዮጵያ መንግስት የሚያከብራትን የፌዴራል ባንድራ ማጥለቅ አለብኝ እቺ ቱታ ነብሱን ይማርና አትሌት መለሰ ፈይሳ ወንድሜ ነበረ በስጦታ የሰጠኝ ዱሮ እኔ እሱ ማስታወሻ ነች ከሀገር ይዤ የወጣሁት እና አነግዬ እንደዛ ነው እሺ ዱሮ ከአንቺ ጋር ወይኔ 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 እና ሰዎች አንሻወድ እንዴ የብልጽግና ምንድነው ብልጽግና እስኪ አሁን ቁጭ ብዬ ኮሜንታችሁን እያነበብኩ ላውራችሁ ትንሽ እስኪ ኮሜንታችሁን ላውራ አይ ላቭ ዩ ኮሜንት አይ ላቭ ዩ ኮሜንት ቆይ ኮሜንታችሁ ስድባችሁም እኮ ይናፍቀኛል ምክንያቱም ካለኔ ምን አላችሁ እናንተ እሺ ምን ነበር ያላችሁት እስኪ ምን ነበር ያላችሁት ስቱዲዮ እናስተካክልና ምን እንዳላችሁ እንስማችሁ ምን ነበር ያላችሁት ምን አልች ምን አልች እስኪ ምናል ቸሬ ቆንጆ አ እኔ ማየሮ ነኝ አንተ በቃ በሽተኛ አረ እኔ በሽተኛ አሁን ምን በሽተኛ ይመስላል በእናታችሁ መስፈን በይሳ በሽተኛ አሁን እናንተ በሽተኛን አታቁም ማለት ነው በሽተኛ እና ኤርሚያስ ለገሰ ናቸው እንጂ በሽተኛ እንደ ዶክተር ምስማር እንደ ሀብታሙ ዘመርኩም እንደነ በቀለ ናቸው እንጂ በሽተኛ መስፍኑ ምኑ ነው በሽተኛ መስፍን የትኛውን ቤርሲ ጠላሰማ ሰማ የትኛውን ሃይማኖት ሲነቅ አየ በሽተኛ ማለት ሌላውን የሚጠላ ግደሉ ፍለጡ ተበልታል ተዋርዳል የሚል በሽተኛ እሱ ነው ለኔ እኔ እኮ ኤችአይቪ ቫይረስ በደሜ የገባው ብዬ ቆንጆ ስሜ ነው ቆንጆ በመሳብ ደም እናካቹ እና እፍርታሞቹ እንደዚህ አይነት የፖለቲካ ህጋቹን አቁሙ ትናንትና ህዝቡን ይሄው ይሄው ፍቲ ለመስፍን ምናምን ምስት ግዴላ አይ አይዞ እንፍርታምዬ የችግር የለም ይ ምን አላችሁ ምንድን ያላችሁት? ወይኔ በጣም ደከመ እንግታቃላችሁ ጨዋታ ተጫዎቼ ተጫዎቼ ነው መጨረሻ ላይ ቪዲዮ ልስራ የመጣት ምክንያቱም ይህ ህዝብ ያኔ ስለ ኢትዮጵያዊነት በአበአበባ እንደዚህ አድርጌ ሳጫ ሳስተምር አልነበረም ኢትዮጵያዊነት ምን እንደሆነ ጽግ የረዳ አበባዎች የተለያዩ ከለሪ አለባቸው አሁን እና ኤርሚያስ ለገሰ እየዬ መንደሮችን ፖለቲካ እፍርታማቸውን በኳስ ካላስረዳዋችሁ እናንተ ጠዋት ተስራ ስትገቡ ሚሞሪያችሁ የተቃጠለ ስለሆነ በምልክት ካልሆነ ሌላው አችሉ ቆይ ህዝብ በምልክት ካላስተማርኩት ቁጭ ብየ ብዬ ባወራ ስለማይገባቸው እኔ ደሞ ቪዲዮ አሳይልኝ ሊዩ ከምል ለምን የኳስ ጨዋታ ሀገን አላሳያችሁም ብዬ በቪዲዮ መጣው ማለት ነው ገባችሁ ለምን የኳስ ህግን አላሳያችሁ የብጫታ ህግ ኮልኮሌ ሚዲያ በዚያ አጋጣሚ አድናቂ ነኝ ምክንያቱም አንጫጫ ህልኝ ወንድሜ አንጫጫ ነው የሚባለው ግሪሳው ግሪሳው በጣም የግሪሳው ደግሞ ይገርመኛል በቃ ግሪሳው እኔ ቆይ አሁን ግሪሳውን ምን ይጠቅመዋል ያ ቪዲዮ አሁን እነሱ ኦሮሞነን ነው የሚሉት አደለም ኦሮሞ ፖለቲከኞች ኦሬዲ ራሳቸው ከጨዋታ ወጥተዋል። ምን ይጠቅማል እስኪ እና ሌሎቹ ከአብይ ጋር ያሉት እንዲጠሏቸው አብይን እንዲጠሉ እና ከነሱ ጋር እንዲቀላቀሉ ካልፈለጉ ለግርሳው ምንድነው ቢነፊቱ ያ ቪዲዮ ወቷል። ለነገሩ መጀመሪያ ተደራደሩበታሉ። ደሞኮ ደፋር ናቸው። አደገኛ መረጃጃችን እጃችን ገብተዋል ወደ ስንት ሚሊዮን ዶላር አምጡ ነው የተባሉት እንደዛ ብሎ ተደራደሩ አሉ መጀመሪያ ተደራደሩ አሰምተዋል እኮ ለድርድር አይ አይ እግዚአብሔር አይ ፈጣሪ ስንት አሳይሄን እኛ እኮ ግራ ገባ ነው ወዳጆቼ እና እኔ ለኢትዮጵያ ህዝብ ማስተላለፍ የምፈልገው ሆፎፌ ዳስፎራ ያለው ሚዲያ በሙሉ የገቢ ምንጩን እንጂ ኢትዮጵያ ነደደች ሰላም ኖረች ምንም ለነሱ ችግር የለም ህዝቡ ግን ኢትዮጵያ ውስጥ ያላችሁ ያበደ ዳስፎራ የእለት ገቢውን ነው እንጂ የሚቆጥረው ስንት ላይክ ላይክና ስንት ሼር ተደረገልኝ ሱፐር ስቲከርና ሱፐር ዘመናዊ የለማኞች ማዕከል ሰው አይጅ ተቆርጦ ሰው እግር አቶ ሰው አይን ልመና ላይ ይቀመጣል አገር ቤት እዚህ ደግሞ ቴክኖሎጂውን አሳደጉና ዘመናዊ ልመና ላይ ቁጫሉ እባካችሁ ያቺ ማነች ማነች ሄለን ጻፊልኝ እች የምናላቸው ስማቸው ምስት ማነች ቆንጭኝ የ ለማይናት እሷ በደንብ ልመናውን ትጨልበታለች ማነች ቺ ጻፉልኝ እስኪ ማነኝ የምናላቸው ስማቸው ምስት ማነች ማነው ለሁለት ታገባት እንደ እኔ እኮ ገረመኝ ካው ኤርሚያስና ሀብታሙ ለሁለት ኤርሚያስ እስኪ ወደ አንተ አሁን ሀብታሙ ይሄን ጉዳይ አቀጣጥለ ያዝልኝና እስኪ ወደ አንተ ልለፍ ማን ነው ስሙ አንጻፉልኝ በእናታችሁ ማን ነው እና እሷን ይጠሩና ኢየሩስ ኢየሩስ እዬ እኔ የሚገርመኝ የኦሮሙማ ፕሮጀክት ነው ህዝቡ ሊረዳ የሚገባው የኦሮሙማውን ፕሮጀክት ነው ይሄ ዋናው አላማ አማራ ማጥፋት ነው ይሄ ዋናው ዓላማ አማራውንና ኦርቶዶክሱን ለማጥፋት የተደረገ የኦሮሙማ ፕሮጀክት ነው ይሄ ደግሞ የሚመነጨው ከህገ መንግስቱ ነው ህገ መንግስቱ ህገ መንግስቱን ይዞ አብይ አህመድ ህገ መንግስቱን ይዞ አሁን የኦሮሞማ ፕሮጀክት በነሽ መልስ አርዲሳ እየሩስ ብሩክ እኔ ምላችሁ ብሩክ ስሚኝ የስባ ተለቅውድስ መንፈስ ቅዱስ አለ እንዲህ አይነት ሰው እንዴት አረተው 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 ትንሽ ፈሩ እንዴ ማሜ ማሜ እንኳን እንደዚህ ከካይሮ እንደዚህ ተቦጥርቆ ያቅም ማሜ ማሜ እንኳን ማሜ ማሜ እንኳን እንደዚህ ጂጂ እንኳን እኔ ጂጂን ከነሱ ሁለት ጥፋጥናለሁ ጂጂን እንደዚህ አደለ ያሏት ያኔ የምታስታውሱ ከሆነ እንደውም ወደ ላስ ቬጋስ ወደ ኤሌ እየሄድኩ ወደ ሳኖዜ እየሄድኩ ኤርፖርት ውስጥ ቁጭ ብዬ ቀዳዋትን ቪዲዮ ታስታውሳላችሁ ነነገሩ አታስታውሱም የተቃጠለ ሚሞሪ ስላላችሁ እንኳን የዛሬ ስድስት አመት ያወራውትን የዛሬ ስድስት ቀን ያወራውትን አታስታውሱም እንደው ግን ላስታውሳችሁና እንደው ትንሽ ጭልጭል ካላችሁ የኦሮሞ የጋራ ፎረም የሽግግር ፎሮም ተብሎ የሆነ ሰነድ ተጽፎ ብዙ ኦሮሞዎች አትላንታ የጄ አንተ አትገባም የተባልኩበት ስብሰባ ታስታውሳላችሁ ጂጂ ከጀርመን የመጣችበት እዛ እዛ ስብሰባ ላይ ጂጂን አስገቡና ጂጂ የቄሮ የጀርመን የቄሮ ገቢ አሰባሳቢ ነ ስትል ጂጂ ይሄ የኬሎ ሚዲያ ጭብጨባ እንደውም ከዛ ላይ የተወሰደ ነው የሚመስለኝ ለጂጂ ያጨበጨቡት ጭብጨባ ማለት ነው አለ ጂጂ ምን አልኩኝ ስባተ መንፈስ ቅዱስ እዛ ጋር የተሰበሰባችሁ በሙሉ አይምሯችሁ ከጂጂ በታች ነው በሚቀጥለው ስብሰባ አትቀጥሉም ብዬ ወደ ላስቬ ወደ የሆነ ትራንዚት መሰለኛለኝ። ኤርፖርት ውስጥ ቁጭ ብዬ ነው ቪዲዮውን የቀየር የቀዳሁት ሙሉ ሱፍ አጥልቄ የምታስታውሱ ከሆነ ከነ ልብሴ ማለት ነው እንደው ቪዲዮ ፈልጌ ሼር እዛ አዳራሽ ውስጥ ያላችሁ በሙሉ ዶክተር ነኝ ፕሮፌሰር ነ ምናምን እንዳትል ይሄ ስብሰባ በሚቀጥለው ትጣላላችሁ ጂጂ የእናንተ ጀግና እዛ ተሰብስባ ለእሷ ካጨበጨባችሁ ቆማችሁ እንኳን እዛ ስብሰባ ላይ ያልገባው ምክንያቱም እናንተ በሙሉ ከጂጂ በታሽ ናችሁ ጂጂ ደግሞ የዛሬ የተናገረችሁን በሚቀጥለው ወር ስለማደግሞ እናንተን በሚቀጥለው ጊዜ ስብሰባችሁ አይቀጥልም ብዬ ቪዲዮ ሰርቼ ነበረ ቀጠለ ቀጠለ ያ ስብሰባ አልቀጠለም አትላንታ ላይ የመጀመሪያውን ቀጠሉ ከዛ ዋሽንግተን ላይ ዲሲ ላይ የኦሮሞ ሶኖዶስ ከፈትን ብሎ አባ አቡና አባ ረጋይ ነው አው እሳቸውን ጠርቶ እነ ኦኤምኖች የውሸት ዜና ይሰሩባቸውና እኔ ደግሞ እንደውም አባን በስልክ አምጥቼ አረ እኔ ናመርቅ ተብዬ እንጂ የመጣሁት ምን እንደሆነ እንኳን አላቅም ነው ያሉት እሳቸው እሳቸውም አለው አሁን እኔም በወቅቱ እንትን ያልኩበት ማለት ነው ከዛ ምንድን ያልኩት የእናንተ ስብሰባ ጂጂ የእናንተ ጀግና ሆናችሁ ካጨበጨባችሁ ምክንያቱም የእናንተ አይምሮ ከእሷ በታይ ስለሆነ በሚቀጥለው ስብሰባ አትቀጥሉም ነበር ያልኩት ዲሲ ላይ ቀጠሉ ሶስተኛ ስብሰባ አልተካሄደም ጉዳው ተበተነ ምክንያቱም ጂጂን ያደነቀ ሰው ከጂጂ በታች ነው ማለት ነው ከጂጂ በታይ ነው እንኳን እዛ ስብሰባ ላይ አትገባ ማንተ ነፍጠኛ ነ ተብዬ ከበር ስለተባረርኩ በወቅቱ ተናግሬ ነበር አትገባም ተብዬ ማለት ምክንያቱም ኢትዮጵያን ስለምወድ አንተ ነፍጠኛ ተላላኪ ነበረ የተባሉ አሁን እነ ደምበለው ኦኔግ ነው ብሎ እንደሚሰልቡኝ ማለት ነው እነ አሁን ኦኔግ አንተ ኦኔጋ ምናምን ይሉኛል አይደለ ያኔ እነ ጂጂ መንደር አንተ የነፍጠኛ ተላላኪ ነህ እዚህ መግባት አትችልም ብሎ ነበረ የከለከሉኝ ስብሰባ ላይ ማለት ነው ስለዚህ ወዳጆቼ የመጣንበት የፖለቲካ ፕሮሰስ ሚሞራችሁን እያስታወሳችሁ ካሰባችሁ እነ ኤርሚያስ ለገሰ ምን አወሩ የዛሬ ሁለት ዓመት እሳት ላይ ምን ነበረ የሚሉት ለና እንዳርጋቸው ጽጌ ምን ነበረ ብሎ የሚያመሰግኑት ስለ ኤርትራ ምን ነበረ ብሎ ኤርትራ ባትኖርኖሮ የት አባታችን እንገባለን አላሉ ሀብታሙም ኤርሚያስም ምን ነው ዛሬ ለነሱ ፖለቲካ ስላልሆነች ነው ኤርትራ ስኦለች ትጥፋ የሚሉን እነሱ አይደለም ኦርትራን እንድንወድ ያረጉን እኔ እንደው ምን አቋም ነበረኝ ከኤርትራ ጋር ጦርነት ላይ ስላለን ኤርትራ ቁጭ ብሎ ኢትዮጵያን የሚወጋ አገር ሉዓላዊነታችንን እንደ መዳፈር ነው የምቆጥረው ስለዚህ እኔ ኤርትራ ከተቃዋሚ ጋር ሆና የኢትዮጵያን ድንበር ውጊያ ብጀምር እኔ ገብቼ ከወያኔ ጋር እዋጋለሁ ነው ያልኩት ለምን ኤርትራ ጋር በወቅቱ ጦርነት ላይ ስለነበርን ማለት ነው አሁንስ ከኤርትራ ጋር ታልቀናል በእኛ በጎ ፍቃር ነው ልታግዘን የገባችሁ አላቪው ኤርትራ እነሱ ግን በዛን ወቅት ኤርትራ ጋር በጦርነት ላይ እያለን ኤርትራ መኖሯን ያመሰግኑ ነበር ለእነሱ ሲሆን ኤርትራ ሰይጣን ለሌላው ሲሆን ኤርትራ ሲኦል የምትሆንበት ምክራት ምንድን ነው ብሎ መጠየቅ ያስፈልጋል ሁለት ውርቅ ኤርሚያስ የወደቀበትን የፖለቲካ ውርቅ ብቻ ልንገራቸው የወደቀበትን አንደኛ ግንቦት ሰባት ባይፈጠር ኖሮ ኢትዮጵያ ምንትን ነበር ብሎ ለግንቦት ሰባት ለነብራኑ ነጋ ገንዘብ አሰባስቧል ኤርትራ ምርጥ ወዳጃችን ነው ብሎ ሰብኳቸዋል ሁለት አዲስ አበባ ኦሮሚያን ዋጠች ብሎ የኦሮሞን ህዝብ ኦሮሞ ምሁራኖች ሄዶ ዩዝኒ እያዳመጣች ነው ብሎ የነገረው ለኦሮሞ ወጣቶች የቀሰቀሰው ዶኩሜንት የሰጠው አዲስ አበባ ኦሮሚያን ዋጠች ብሎ የኦሮሞን ህዝብ ኮንዶሚኒየሙ እንዳይታደል ያስደረገ አንዱ ኤርሚያስ ለገሰ ነው ዛሬ ማሊያ ቀይሮ ኦሮሚያ አዲስ አበባን ዋጠች ሲል እንዴት ተሰማዋል ትናንትና አብይ አመድ ወደ ትግራይ ዞሮ አሸናም እንኳን ወያኔን ሊዋጋ አላሉንም ሄዶ ጥባ ጥበ አብይ ባቾ አብያመድ ሆማር ተከራካሪ ሆኖ መጡ። ትናንትና ውጋውን አይጀምረውም ወደዛ ዞሮ አይሸናም ሲሉ የነበሩ ሰዎች እላቾላ ሸንቶ ከጫካ ወታልና ወደ ጫካ ትመለሳለ። ከአፈር ወታልና ወደ አፈር ትመለሳለ ብሎ ጫታው ሲያጠናቅቅ አሁን ደሞ ማሊያቸውን ቀየሩና ሁማራይት አቢዝድኖ አቢዝድ መብት ትናንት እናንተ አይደላችሁም ሆይ አብይ ወደ መቀሌ ዞሮ ሽንታ ይሸናም ያላችሁት ሰውየው ምን አጠፋው ወደ መቀሌ ዞሮ ሽንታ ሸኑ አትሸናም ስትሉት ለካ መሽናቴን ላሳያችኋለና አፈር ትሆናለ ወደ አፈር ወደ አፈር የሚመለሰውን ከጫካ ወታል ወደ ጫካ እነ ደብረ ጽዮንን ጫካ ውስጥ መለሳቸው ምን አጠፋ በጠየቃችሁን መሰረት ስለፈጸመ ነው አሁን ወንጀለኛ የሆነው እስኪ ንገሩ እስኪ ንገሩ ከአፈር ትወጣል ወደ አፈር መለሳቸው ከጫካ ወታል ወደ ጫካ መለሳቸው እንዲህ አይነ መሪ ምን ይባላል በእኛ ባህል ጉማባስ ይባላል ወይም በአማርኛ ደንበላሽ ማለት ነው ደንበላሽ ማለት ነው ጉማባስ ተብሎ የሚጠራ ጀግና ማለት ነው ከአፈር ትወጣለ ወደ አፈር ወደ አፈር ተመለሰ ከጫካ ወደ አፈር ገባ ደብረጽዮንም እነሱ ይመስፍን እና አቦይ ጻዬ እና ምናምኖቹ ከአፈር ትወጣለ ወደ አፈር ትመለሳለ አላቸው ከጫካ ወጥተ ወደ ጫካ ተመለሳለ የተባሉ ደግሞ እነ ጌታቸው ረዳ እነ ጻርቃኔ ጫካ ውስጥ ናቸው እነሱም የቀን ጉዳይ ነውና ከአፈር ወጥተ ወደ አፈር መመለሳቸው አይቀርም ይህንን ያደረገ ጀግና መሪ ምን አርግ ነው የምትሉት እናንተ አደለ የጠየቃችሁት ወደ መቀለ ዞሮ ሽንት መሽናት አይችልም ይፈራቸዋል ስትሉን በኦሮሞ ምን አንድ ዘፈን አለ አይዞም አፎቆርታ ጃባና ማራባ ሳኮፖርታ ይባላል ለምን ትፎክራለ ወንድ ነው ጃኬት የሚያስወልቆ ዘፈኑ ሲተሮቆ ማለት አይዞም አፎቆርታ ጃባና ማራባ ሳኮፖርታ ይባላል ባኦሮምኛ ነው የሰላሌ ዘፈን ነው ልክ ሰው ሲያቅራራ አይወድም ሰላሌ ከዛ ምን ብሎ ዘፈን ይዘብንለታል አይዞም አፎቆርታ ጃባና ማራባ ሳኮፖርታ ይላል ይሄ ማለት ምን ማለት ነው አትፎክር ወንድ ነው ጃኬትን የሚያስወቅለ ብሎ ይዘፍናል የሰላሌ ኦሮሞ አብይ አህመድ መፎከረ አቅም ጃኬት ማስወለቅ ነው የሚያቅም በቃ ይሄ ነው እንዴ እናንተ ችግሩ ጨዋታ ታስጀምሩትና ጎል ሲያስገባባችሁ እፍርታም ትሆኑበታላችሁ ልጁ ድው ነው አርጎ ጎል የሚያስገባው ጨዋታውን የጨዋታ ህግ ታወጡና በእናንተ ጨዋታ ህግ ድብና አርጎ ሲያስገባባችሁ እንደገና ተመለሱና እንዴ በዚህ አይነት ህግ እኮ አልተስማማንም በዚህ ጨዋታ እኮ አልተግባባንም በዚህ ኮኛ አልተስማማንም ትላላችሁ እንዴ ፕሊስ እንተር ኢን እንግሊዘኛ አይ ዶንት እንግሊዘኛ ያ አም ኢትዮጵያንስ አም ቶክ ቱ ማይ እንደ ኦሮሞ እንደ ጉራጌ እንደ ትግሬ ኖ ስፒች እንግሊሽ why english is the english language no me language why you talk uh, ask me language in english you colonized you colony mind i'm not colonized i'm free mind in ethiopia people why you talk to me uh, ask the english and na ngiliza aunkai eski ermi asna gassa ni chimbalalutu chimbalalutu eski ermi asna gassa ni አንድ ወርድ እንኳን ሲናገር ተሳስቶ እሷ እንኳን የተሳሳተች ነች እስኪ ኤርሚያስ ለገሰን እቺን እኔ ያልኳት እናክል እስኪ ኤርሚያስ እንግሊዘኛ ተናገር በሉት እኔ እኮ ደፋር ነኝ ወታደር ነኝ መድፈር ብቻ ነው ቋንቋ ጥይት ደፍራለሁ ጥይት ለመጠጣት ወደኋላ አለልም ያ እስኪ መስፍንዬ ፎቶ ፎቶ እነዚህ ሰዎች እኮ ፎቶ እናንተ ፎቶ አንሱኝ ይሄን ልጅ ፎቶ አንሱት እግዚአብሔር ይሄን ጃግናልጅ ፎቶ አንሱት እዴ ይሄን ፎቶ አንሱት ዋው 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 አንተ ጀግና የፈይሳ ሮቢ ልጅ እግዚአብሔር ፎቶ አንሺ እንዲ ብለ ትክክል ኦሮሞማ ነው እውነትቆይ እዛ ውስጥ ያለውን ፎቶ ነው የማነሳው እንደሁም ፓ አራራ አቶ መስፍን እዛ ውስጥ እንዴት ያምራሉ እንደውም ካሜራ ውስጥ እና ጨዋታው እንደዛ ነው ወንድሞች የኢትዮጵያ እኔ በመጀመሪያ መቼ ተማርኩ ብዬ የላችሁ አለሁ አንተ ማይም ብላችሁ ምትሰርጉ እኔ ተምሬ ያለው ብዬ አለው እኔ እንደ እንደ ኦቦ ምስማሬ ዶክተር ነኝ እንደ ኤርሚያስ ለገሰ ዩኒቨርሲቲ ስንማር አውርቻለሁ! እንደ የትኛው ሰው እኔ መቼ ነው እንግሊዘኛ ይችላልው መቼ አልኩኝ እኔ መቼ ነኝ ፕሮፌሰር ነኝ አልኩኝ እኔ ኢትዮጵያን ወድ ጀግና ወታደር ኤችአይቪ ቫይረስ በደሜ ያለ ቆንጆ እምወድ ሰው ኩሩ ኢትዮጵያዊ ኦሮሞ ነኛአልኩት እንጂ መቼ እኔ ፕሮፌሰር ነኝ ዶክተር ነኛአልኩኝ መቼ ብያቃለ ስ ንገሩኝ ሰውኮ ኮ ተምር ያለው ብሎ ሲበጠረቅ አንተ ማይም ብለ መቼ ቀነው እኔ አነግዬ ተምር ያለው ብዬ ከአፌ መቼ ተበጥርቅ ያቃለሁ የታሪክ ምሁር ነኝ ብዬ ቃለሁ የሳይንስ ምሁርነኝ ብያለ ቃለሁ የጥርስ አኪም ነኝ ብያ የምስማር ነቃይ ነኝ በያቃለው ጎሚስታ ነኝ በያቃለው እኔ ያልኩት አንድ አልሞ ማረግ የምችል ወታደር አገሬንም ወድ ቆንጆ መሳምም ወድ ኩሩ ኢትዮጵያዊ ኦሮሞ ነኝ ያልኩት ምን ነው የምትሉኝ እኔ ያላልኩትን እኔ ያልተናገርኩትን ማይም እውቀት የለም የምትሉኝ መቼ እኔ ውቀት አለኝ ብዬ ተናገራችሁ ሰው ካለ ነው ብያችሁ ከሆነ ነው እኔ ንዴ ከኢትዮጵያ ዶክተሮችና ፕሮፌሰሮች እኔ ግን ዘጠና ፐርሰንት እበልጣቸዋል እስኪ እኔ ስድስት አመት ያወራሁትን ፖለቲካ አዳምጡና መስፍን የተሳሳተበትን ቃል አቀናጅታችሁ አገናኙ እስኪ አገናኙ ኢትዮጵያ በነበርኩበት ጊዜ አባይ ግድብ ሲገደብ የመጀመሪያው መሰረተ ድንጋይ ሲቀመጥ ለዶክተር ቴድሮስ 30 ሺ ብር በቴሌቪዥን ላስሰጥ ለዶክተር ቴድሮስ ምን እንዳልኩ ልንገራችሁ መንግስት ይሄዳል መንግስት ይታካል አባይ ግድም ለትውልድ ትውልድ ስለሆነ እኔ ዛሬ ከውጭ በኮትሮባንድ ተገዝቶ የሚመጣልኝ ኤች አይቪ አገሬ አርጋ ሌላ በሽታ ለሚይዛቸው ኢትዮጵያኖች አባይ ግድም መልስ ይሰጣል ብዬ ነው ብር የሰጠሁት እኔ በይወደር መዳኒቱ ለኔ ባይደርስ ለልጅ ልጆቼ ይደርሳል እንካ ዶርተ ቴድሮስ ብዬ በቴሌቪዥን ላይ ነው የሰጠሁት ይህ መረጃ አለ ኢትዮጵያ ቴሌቪዥን ውስጥ አለ አለ ያንን ዛሬ ትቻለሁ አባይ ገደብያለሁ አባይንን አትገድብም ለሚለኝ ነው ህይወቴን እጄ ሰጣለሁ በወያኔ ዘመንም እንደዛ ነው ያልኩት አባይን እንዴት አትገድብ ትላላችሁ ወያኔዎች አባይን ይገድቡ አይስረቁ እንጂ ይገድቡ አባይን ይዞ አይሞቱም ነው ያልኩት በዛ ነው ወቅት ይሄው ቪዲዮ ማዳመት ይችላል ወያኔን እየታገልኩ አባይ ግድብ አይገደብ ለሚሉ ከራከራቸው ነበር እኔ እከራከራቸው ነበር አብይ ስለመጣ አይደለም አባይን የደገፉ ወያኔ በነበሩ ጊዜ እየሰረቁ ሚገንባ ነው ያልኩ ይገባ እነሱ መሄዳቸው አይቀርም አባይን ይዞ ታሄዱም ነው ያልኩ ምክንያቱም እኔ ሀገርና ፖለቲካን ፖለቲካና መንግስትን በደንብ ጠንቅቄ የሚያቅ ኩሩ ወታደር ነኝ ይሄን ለማወቅ ደግሞ እያንዳንድሽ ወታደሩኝ እናት ይገባሻል እዛ ውስጥ ስትገቢ ይገባሻል በደንብ ገብታችኋል ገብታችኋል አልገባችሁም አይገባችሁም እንዴት ይገባችሁ ሉ ሉ አቤት

ከተራ አክቲቪስት ጋር የሚያወራ መሪ ነው ብሎ ነጌ አጀንዳ አርጎ ይወጣሉ እየየዎች እችን ስልክ ምን አለ በሉኝ እችን የዛሬዋን ነጌ ቢብሽ ጻፊልኝ የለን ጻፊልኝ ያ ጻፉልኝ እችን አንዳንዱ እኮ እዚህ ውታብ ነቃይ ተካይ እያለ ሀብታሟ እያለ አንዳንዶቹን እኮ ስልክ እየደወለ ጠቅላይ ሚኒስቴሩ እኮ ያዋራል ይላል እንደሚሉ እርግጠኛ ምክንያቱም እነሱ ዋናው አላማቸው ሺህ ሰው ዩቲዩበር ላይ ያያቻል እንጂ ኢትዮጵያ ፈረሰች አልፈረበት ብሩክ የሩስ ብሎ ከሽቀላቸው የዘለለ የሀገር ፍቅር እኮ የላቸው እኔ ይገባኛል አሁን ኤርምያስ ያገር ፍቅር አለው አሁን ሀብታሙ ያገር ፍቅር አለው ወያኔን እንድንጠላ ያረገን ሀብታሙ አያሌ አይደለም እንዴ ዛሬ እኮ ወያኔን አትንኩብኝ እኮ ነው የሚለው ቴዲሪኦትን እኮ አቅርቦ አብኖችን እኮ አጠገቡ የሰደበ ሰው ነው አብኖች ህጻናቶች ናቸው በፖለቲካ አልበሰሉም እኮ ነው ያለው ለምን አጀ አለ ቴድሮ ጸጋዬ ልክ እንደ መለስ ዜናዊ በሰላሙ ጊዜ የበሉበትም ማንካ ለዶኩሜንት አስቀምጠዋል ያችን እናንተ ተናካሽ ውሻ ያላችሁ እነሱ ስለሆነ እችን ጥያቄ እንኳን አድምቶ መናገርና መጠየቅ ስላልፈለገ እንደው ለምን ዝም አላችሁ እንዳይባሉ አመጣና እንደውም አብን ሰርቦ ሸኘለት ለምንድ ነው ያንን ያደረገው መኒ ፔመንት ልብ ቢኖሮ ኖሮ አንተ ማነ የእባብ ልጅ እባብ ነው ይለው ነበረ አንዱ እኮ ተናካሽ ውሻ ያለው ለሀብታሙ አያሌ ነው አንዱ ተናካሽ ውሻ የሚለኮ ለና አብኖች ነው የወልቃይትን ጉዳይ የአማራ ልዩ ኃይል እዛ አካባቢ ያደረገውን ነገር አብኖች አይደግፉም በአዴኖች ብቻ ናቸው የሚደግፉት በአዴኖቹን ነው ያለው ይለኛል በአድኖች ብቻ ነው ይህንን ነገር ያሉት እና አብኖች አይደግፉም የወልቃይትን ጉዳይ የመከለ ልዩ ኃይሉ እዛ ጋር ውጊያ ማድረጉን አይደግፉም ነገር ግን ሀብታሙ ከአብን ላይ ወሰደና ለእንትኖች ነው ያለው ወንደሞች አንድ ነገር ልጠይቃችሁ ያንን ትግራይ ጦርነት የአማራ ልዩ ኃይል ነው የመራው ያሸነፈ ሲሉኔ ነበረ አንድ አንድ የአማራ ልዩ ኃይል ለኦሮሞ አስር ይበቃል ሲሉ ነበሩ የነበሩ ከትናንት ወዲያ ደግሞ ምን እያሉ ነበረ የትግራይ እሊቶች የትግራይን ጦርነት የመሩት ጠቅላይ ሚኒስቴሩ ኦሮሞ ምናምን ኦሮሞ ምናምን ኦሮሞ ምናምን ኦሮሞ ብሎ የዘርዘር ባዘርታቸውን ጠርቶ ሲጠራ ለወንጀሉ ኦሮሞ ነው የተዋጋው ይለናል ጦርነቱን የመሩት ያሸነፉት ኦሮሞዎቹ ናቸው ትግራይ ላይ ያንን ያደረጉ ብሎ ይሰብኩናል ለአሸናፊነት ጀግንነት ግን አማራ ልዩ ሀይል ነበረ ወያኔን ደመሰሰው የአማራ ልዩ ባይኖር ባይኖርኖሮ መከላከያው ይሸነፍ ነበረ ብሎ አልሰበኩንም ራሳቸው ለወንጀሉ ኦሮሞ ይጠራል ትግራይ ላይ ለተደረገው ወንጀል ለአሸናፊነት ደግሞ አማራ ልዩ ሀይል ነው እነ እየዬ መንደር ጀግና የሚሆኑው ይህንን እንኳን ለዩልን አትሉ እዚ ጀግንነት ሰራን ብላችሁ አቅራርታችሁ እዚ ጋር ደግሞ ወንጀል ሰራ ብላችሁ የኦሮሞን ጀነራሎችና አዛዦች ብቻ ስትጠሩ እፍርታሞች አትሏችሁም እንደ ጨወታ እንዴ ጦሩን የመሩ ጠቅላላ የኦሮሞ ጀነራሎች ነው አሉ ኦኬ እኛንን አዎ ከአፈር ወታል ወደ አፈር ትመለሳለ ከጫካ ወታል ወደ ጫካ ትመለሳለ ብሎ ድብሽቅ አርጎ ጉማባስ ብለነዋለ አለ አብይ አመድ እናንተ ታዳ የአማራ ልዩ ኃይል ለአንድ ኦሮሞ አስር ይበቃል አላላችሁንም አስር የሚበቃ አማራ ልዩ ኃይል አንዱ ለኦሮሞ አስር ይበቃል ብላችሁ ከነገራችሁን እንዴት አድርጎ ነው የኦሮሞ ጀነራሎች ለወንጀል ደሞ ፊል ለፊት የተጠሩ ምክንያቱም ሾርት ሚሞሪ የማስታውስ ማህበረሰብ ዳስፎራ ላይ እንዳለ ስለሚገባችሁ የሚጠይቃችሁ ሰው ስለሌለ ጃግናነ እርሚዬ ጎበሴኔ ምሁር እና የሚላችሁ ና መልካም ምሽት